ታዲያስ አዲስ የምታደምጡት ታዲያስ አዲስ ነው። በየላችሁ በጥሩ ጊዜ ነው የምንመኘው። ያው እንግዲህ ዛሬ በዕለተ እሁድ በአሜሪካን እንደሰበር ከተሰሙ ተሮች መካከል ፕሬዚዳንት ባይደን ከምርጫው ራሳቸውን አግልለዋል የሚል ነው። ልክ የዛሬ ሳምንት ነበረ የፕሬዚዳንት የቀድሞ የአሜሪካን ፕሬዚዳንት ትራምፕ ላይ የግድያ ሙከራ የተደረገው። እሁድ እሁድን እየጠበቀ ሰበር ቀጥሏል። በአሜሪካ ሊባል ይችላል። ያው ይህ እንደሚሆን አስቀድመን አውቀናል እያሉ ነው የትራምፕ ወገኖች፣ በተለይ ካምፔኑን የሚመሩት አካላት ካሚላ ሃሪስን ኢንዶርስ ላደረጉ ፕሬዚዳንት ባይደን እኔ እንግዲህ አልቻልኩም፣ ግን ምክትሌን በእኔ ቦታ ላይ እንድትወዳደር በእኔ በኩል መርጫት አለው አይነት ነው። እንግዲህ በቀጣይ ሌሎች ተከታታይ ስራዎች ይኖራሉ። ካሚላ ሃሪስ በባይደን ጊዜ በጣም ብዙም መኖር አለመኖራቸው የማይታወቅ አይነት ሰው ይሏቸዋል። በጣም ብዙ ተወርቶላቸው ግን ብዙም ያልሰሩ እየተባሉ የሚታሙ ነበሩ። እንግዲህ ገና ከወዲሁ የትራምፕ ወገኖች ማስታወቂያዎችን መልቀቅ ጀምረዋል። ባለፈውም ሂላሪን አሸንፈው ነው የገቡት፣ እንዲሁ በጾታ ሴት ናቸው። አሁንም ካሚላ ሃሪስ እሳቸውም በጾታ ሴት ናቸው እና ኮሜዲያኖቹ ከዛ አንጻር ነገሮችን እያገጣጠሙ አቃቂር እያወጡባቸው ነው። የአሜሪካ ነገር ትንሽ ግራ የሚያጋባ ሆኗል። ምናልባት ትራምፕስ ቢፈረድባቸው የሚልም ጥያቄ ተነስቷል። በነገራችን ላይ ይህ ጉዳይ ተጣርቶ ቢፈረድባቸው መምራት ይችላሉ፣ ምናልባት የቃለ መሐላው ቀን ላይኖሩ ይችላሉ የሚለው ነገር ነው እንጂ ቢፈረድባቸውም ገና ሰበር ይግባኝ ማለት ይችላሉ። በኋላ ላይ ደግሞ ራሳቸው ፕሬዚዳንት ስለሚሆኑ ራሳቸውን በራሳቸው ለራሳቸው ሁሉ ይቅርታ እስከ ማድረግ የሚደርስ ስልጣን ይኖራቸዋል። ስለዚህ የራሳቸውን የፍትህ ስርዓት የሚያራምዱ ሰዎች ሊሾሙ ስለሚችሉ ጉዳዩን አለባብሰው ለመደምደም እድል አላቸውም እየተባለ ነው። ለማንኛውም እንግዲህ ጆ ባይደን ለአንድ ዓመት ያህል ምርመራ ላይ ነበሩ። የተለያዩ ህመም እንደነበረባቸው ምንም እንኳን ጤነኛ ነኝ ቢሉ መጨረሻ ላይ ግን የያዛቸው ኮቪድ ብዙ እንደጎዳቸው እየተነገረ ነው። ከዛ በፊት ግን በመርሳት ህመም እንግዲህ ካሁን በፊት ትልልቅ መሪዎች መሀል የሄዱበትን ቦታ እስካለማወቅ ሰዎች ደግፏቸው እስከ ማንቀሳቀስ ከደረጃ ላይ እስከ መውደቅ ስሞችን እስከ ማሳሳት የሚናገሩት ነገር ትንሽ ወልከፍ ከፍ እስከ ማለት የሄደ አይነት ምልክቶች ታይተውባቸዋል። እንግዲህ በቀጣይ ምናልባት የፓሪሱ ኦሎምፒክ መክፈቻ ላይ ሊገኙ ይችላሉ የሚል ግምት አለ። ከዛ በኋላ በቀጣዩ የአሜሪካ ምርጫ ላይ ግን አልወዳደርም ራሴን አግልያለሁ ማለታቸው ዛሬ በአሜሪካን ትልቅ ጉዳይ ነው። ለትራምፕ መንገዱ ጨርቅ የሆነ በደንብ የተመቸ ነው የሚመስለው። ባለፈው ሳምንት ግን ከግድያ ሙከራ መትረፋቸው በጣም ለአሜሪካ ሰላም የራሴውን አስተዋጽኦ አለው። በየሳምንቱ በሰበር የምንታወቀው እኛ ነበርን። አሁን ደግሞ አሜሪካን ብዙ ሰበር ወሬዎችን እያስተናገደች ነው። በቀጣይ ምን ይፈጠር ይሆን? ድራማ ወዴት ይሄድ ይሆን? ግማሾች እንግዲህ ካሚላ ሃሪስ ከሚሆኑ ለምን የኦባማ ባለቤት ሚሼል ኦባማ ቢሆኑ የተሻለ ከትራምፕ ጋር ሊወዳደሩ ይችላሉ የሚል ግምታቸውን እያስቀምጡ ነው። ሚሼል ኦባማ ግን በአንድ ወቅት ከኦፕራ ዊንፍሬ ጋር ባደረጉት ቃለ ምልልስ በፍጹም በፍጹም ለባሌ ስል ነው 8 ዓመትም ዋይት ሀውስ የተቀመጥኩት እንጂ እኔ ወደ ፖለቲካው ዓለም የመግባትም በዛ ውስጥ የማለፍም ምንም አይነት ሀሳብ የለኝም ብለዋል። ግን ብዙ ጊዜ ፖለቲከኞች ሀሳባቸው እንደፈለጉ ስለሆነ የሚቀያይሩት፣ ምናልባት ሀሳባቸውን ቀይረው ሊወዳደሩ ይችላሉ። ቢወዳደሩ ግን ለትራምፕ ጥሩ ተፎካካሪ ይሆናሉ እየተባለ ነው። Take a look at this. It was hot out there today. The grand opening of Tyra Banks' new ice cream shop, Smize and Dream, in Woodley Park, to a crowd, including
Vice President Kamala Harris and her grandnieces. The vice president ordered a scoop of Cap Hill Crunch, which pays homage to the nation's capital. And the girls ordered chocolate goo goo cake and mint chip. Is that Tyra right there? Scooping it out. Tyra, too. Yeah. By the way, Smize and Dream will be open through September 20th. And Smize, for all of you who don't know what that means, so as a model, and she would have her show, Tyra would always say Smize. She would smile with your with eyes. Your eyes. Yeah. And of course, Dream. I taught her Dream. That. You yeah. taught. Yeah, can I see your Smize? Let me get it. You got to pay to see it. ያው በቪዲዮ ላይ እንደምትመለከቱት ካሚላ ሃሪስ በትልልቅ የፖለቲካ ጉዳዮች ላይ ሳይሆን ብዙ ጊዜ የሚታዩት ለምሳሌ ታይራ ባንክስ የተባለች ሞዴል የአይስክሬም ቤት በዲሲ ከፍታ ነበር እና ለሷ ምርቃት ሄደው አይስክሬም እየገዙ ሲበሉ የሚያሳዩ ቪዲዮ አይነት ጉዳዮችን እያወጡባቸው ነው ገና ከወዲሁ። እስኪ እንግዲህ መቀጠያ ምን ይፈጠር ይሆን ያጓጓል። በነገራችን ላይ ዴሞክራቶች ገና እጩዋቸውን ዴሞክራቶችን ወክሉ ለፕሬዚዳንትነት እንዲሮጥ ምንም እንኳን በራሳቸው ከባይደን እና ትራምፕ ውድድር ቢያደርጉም እንደ ፓርቲ ግን ገና ባይደን አልተወከሉም። ስለዚህ ሊወከሉ ሳምንታት በቀራቸው ጊዜ ላይ ነው ራሳቸውን ከዚህ ምርጫ ያገለሉት። ምን ይፈጠር ይሆን በቀጣይ? ካሚላ ሃሪስንስ ዴሞክራቶች አዎ እኛን ተወክል ይላሉ ወይ? እሳቸው እስከተወከሉ እስካሁን በመጡበት መንገድና ሁኔታ ትራምፕን የማሸነፍ እድል አላቸው ወይ የሚለው ነገር ትንሽ አነጋጋሪ ነው። የዘንድሮ ምርጫ በጣም ብዙ የተባለለት ነው። ብዙ ያጓጓ ነው። ግን አሁን አብላጫውን እድል ትራምፕ የተሰጠ ይመስላል። ትራምፕም እንግዲህ ይሄ የተመቻቸው ይመስላል። ገና ከወዲሁ የካሚላ ሃሪስን ደካማ ጎኖች መፈላለግ ጀምሯል። በቀጣይ ትልልቅ ማስታወቂያዎች ይሰራሉ። እዚህ ሀገር ለቴሌቪዥን ጣቢያዎች በማስታወቂያ ለሶሻል ሚዲያ ማስታወቂያ በመስጠት ነው ካምፔን የሚያደርጉት። ለዛም ነው ትልቅ ገንዘብ የሚወጣው። እና ከዛ አንጻር ገና ከወዲሁ እሳቸው ሊወጡ ይችላሉ ባይደን ብለው ለካሚላ ሃሪስ የተዘጋጁ ማስታወቂያዎች ሁሉ አሉ። ምክንያቱም ምልክቶች ስለነበሩ እና ትራምፕ ነገሮች የተመቻቹላቸው ነው የሚመስለው። እንግዲህ የእሁድ የአሜሪካን ሰበር ወሬ የባይደን ከምርጫ ራሳቸውን ማግለላቸው ነው። በቀጣይ ምን ይፈጠር ይሆን ያጓጓል። የምታደምጡት ታዲያ ሳዲስ ነው። በያላችሁበት ጥሩ ጊዜ ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። ይህንን እንግዲህ ዝግጅት ከአሜሪካን ልከናል። በቀጣይ አዳዲስ ነገሮች ካሉ እንመለሳለን። እስከ ዝግጅታችን ፍጻሜ ታዲያ ሳዲስ እየተባባልን ነው።